ጤና ይስጥልኝ ክቡራትና ክቡራን፣ የሰነበታችሁ ነጻ የትምህርት እድል የምንገልጽበት ፕሮግራማችን ጀምሮ ዛሬ ወደ ፖላንድ የሚወስደንን ነጻ የትምህርት እድል ይዘን ቀርበናል። ይቅርታ ዛትስ ማይ አላርም ፖዝ ያደረኩት አላርም ጮ ስለነበረ ነው። ኤኒሃው ወደ ፖላንድ የሚወስደንን ነጻ የትምህርት እድል ይዘንላችሁ መቀርበናል። አድሚሽኑ 2024 2025 ነው። እናንተ መሳተፍ የምትችሉበት እንደሆነ እንደና እንዳልሆነ ከዚህ እንደሚከተለው በመናቀርበው ሪኳየርመንት እና ሌሎች ነገሮችን ማወቅ ትችላላችሁ። እናንተ የሚመለከት ከሆነ ታመለክታላችሁ፣ ማይመለከታችሁ ከሆነ ደግሞ ሌሎች ስኮላርሺፖች በሚወጡ ሰዓት ማመልከት ትችላላችሁ ማለት ነው። ስለዚህ ማመልከት የምትፈልጉ በሙሉ ቤኔፊቶች አሉት። ቤኔፊቶቹ ስኮላርሺፖቹ በነገራችን ላይ ሶስት አይነት ነው። እዚህ ጋር ሶሻል ስኮላርሺፕ፣ ስኮላርሺፕ ፎር ፒፕል ኢን ዲሴቢሊቲ እና ስኮላርሺፖች አንድ በአንድ የሚመለከታችሁን አይታችሁ ነው እስኮ አመታመለክቱት። ምክንያቱም ማመልከቻ ሊንኩ ዲስክሪፕሽን ቦክስ ላይ ሳስቀምጥላችሁ የክሊክ ስታደርጉት እናንተ የምትፈልጉት ላይ ይመለከታችኋል አይመለከታችሁም እዛው ላይ ማወቅ ስለምትችሉ ማለት ነው። ስለዚህ አራቱን አይነት ሲያቀርብላችሁ ፊልዶች አሉ። እነዚህ 16 የሚደርሱ ዲፓርትመንቶች ናቸው ማለት ነው። ፊልድ ኦፍ ስተዲዎች ላይ እናንተ የሚመለከታችሁ ከ16ቱ አንዱ ታመለከታላችሁ ማለት ነው። ሌቭል ኦፍ ስተዲ ኤሊጅብል ክራይቴሪያ ላይ ስንመጣ ኤሊጅብል ክራይቴሪያውን ስንማር የመጀመሪያ የፐርሰናል ኩዌስችን አሚን የፈርስት ሳይክል ከሆናችሁ ሎንግ ሳይክል ስቱደንት ከሆናችሁ ዶክመንት ሪኳየርመንት የምታሟሉት ፐርሰናል እንትን ኢንክሉዲንግ ዶክመንቶችን ቬሪፋይ የተደረገ ማለት የውጭ ጉዳይ ሚኒስቴር የሚመታበት ነው። ሌላው ደግሞ ሰከንዳሪ ስኩል ሊቪንግ ሁሉም ይሄ የተፈተናችሁበትም እንትኑም ሁሉም እንትን የሆነ ማለት አውቶራይዜቱ የሆነ ማለት ነው። ሌሎቹ ዶክመንቶቹ በአማርኛ ከሆኑ ወደ ፖሊሽ ኦር እንግሊዝኛ በቀየራ ለበት። አክቹሊ ኢትዮጵያ ላይ በአማርኛ የሚጻፍ ነገር ያለ አይመስለኝም። አይ ዶንት ኖ ግን በእንግሊዝኛ ነው ብዙም እንደሚጻፍ ማቀው። ሰከንድ ሳይክል ከሆናችሁ ደግሞ የምታመለክቱት እንደምትጠየቁት የዶክመንት አይነት ታዘጋጃላችሁ ማለት ነው። ዶክመንቱ ፕሩፍ ኦፍ እንግሊሽን ጨምሮ ነው ማለት ነው የሚጠይቃችሁ። ፕሩፍ ኦፍ እንግሊሽ ማለት እንግሊሽ ፕሮፌሽን ሲወስዳችሁ አልወሰዳችሁም ኦር ደግሞ እንትኑን ጨምሮ ማለት ነው። ስለዚህ ይህን ስታመለክቱ ምን አይነት ዶክመንት ያስፈልጋችኋል? የመጀመሪያ ኦንላይን ሲስተም ነው። የኦንላይን ሲስተም ማመልከቻውን ሊንኩን ሳስቀምጥላችሁ አክቹሊ አብረን ስለምናየው እናየዋለን። ከዛ ደግሞ የእንግሊዝኛ ወይም በፖሊሽ የተጻፈውን ዶክመንቶቹን በሙሉ አፕላይ ታደርጋላችሁ። ፕሮፌሽን ሲ ይጠይቃል። ፕሮፌሽን ሲ ማለት ይሄ ወረቀት ዶክመንት አጽፎ የለ እሱን ነው አፕሎድ የምታደርጉላቸው። አፕሊኬሽን ፊ አለ። አፕሊኬሽን ፊ ትከፍላላችሁ። ሌላው ደግሞ ኮንፊርም ኢንተርናሽናል ኢንሮልመንት መኖር አለመኖሩን ኮንፊርም ታደርጋላችሁ። ዶክመንቱን ለዲን ኦፊስ ስለሆነ ሰሚት የምታደርጉት ሰሚት መሆን አለመሆኑን መጨረሻ ላይ ቬሪፋይ ይመጣላችኋል ማለት ነው። ኢሜይል ላይ ያንን ሁሉ ትጨርሳላችሁ ማለት ነው። ግን የአፕሊኬሽን ፊ አለው። ሶ ያንን ኮንሲደር አድርጋችሁ ነው ማለት ነው የምታመለክቱት። ማመልከት የምትፈልጉ በሙሉ ስቴፖቹ ከዚህ ቀጥሎ እናየዋለን ማለት ነው። ሊንኩን ቅድም እንደገለጽኩላችሁ እንትን ላይ ሳስቀምጥላችሁ አፕላይ ስታደርጉ የሁላችሁ ሪኳየርመንት ካንዲዴቶች አሉ። የመጀመሪያ ዲግሪ ፕሮግራሞች ላይ በእንግሊዝኛ ቶት በእንግሊዝኛና በፖሊሽ ነው። ዶክተራል አለ፣ ፖስት ግራጁዌት አለ። ስለዚህ የዲግሪ ዩኒቨርሲቲ እናየው እና ኢንተርናሽናል ተማሪዎች ብዙ ጊዜ ሁለት አማራጭ ነው የሚሰጣቸው። የአገሪቱ ቋንቋን ጭምር እንድትማሩ የሚደረግበት አግባብ አለ። ኦሬልስ ደግሞ አም ሶሪ ዛት ስማ አላርም አሁንም በጣም እየረሳው ስለሆነ አላርም እየሞላው ስለሆነ ኤኒሃው እንደዚህ በፖሊሽ ሊመጣላችሁ ይችላል። እዚች ጋራ መቀየር ያለች እንዴት አደረጉና ክሊክ አድርጋችሁት እንግሊዝኛ ወደሚል ትቀይሩታላችሁ ማለት ነው። ይኸው እንግሊዘኛ የሚል አለ። እንግሊሽ የሚለውን ትስትሉ ሙሉ ለሙሉ በእንግሊዘኛ ይመጣል። ፖሊሽ ስለሆነ ቋንቋቸው ፖሊሽ ወር እንግሊሽ የሚል ነው የሚመጣው። ወደ እንግሊዘኛ ራሱ እዚህ ጋር ክሊክ ስታደርጉት ይቀይረዋል ማለት ነው። ስለዚህ እናንተ ኦፖርቹኒቲው መጠቀም የምትፈልጉ እያንዳንዱ ሪኳየርመንት ማሟላት መቻል አለባቸው ማለት ነው። የሪሰርች ፔፐር አለው፣ ሌሎች የሲቲ ሳይንስ እና ሌሎችም አሉት። አሁን እኛ ወደ ማመልከቻው እንሄድ ማለት ነው። ወደ ማመልከቻው ስንሄድ ማመልከት የምትፈልጉ ሪኳየርመንቱን የምታሟሉ በሙሉ እንትን ትላላችሁ ማለት ነው።
انت جوجل كروم بتتكبو ترونه بنقراتي لي راسو سلامي كاير زيغا سكرين ليفل تابل ان دمتات اميليتلي نمي كاير اللي مالنو قدم ده قلت قلاتو عرات عينتون يا سكولارشيب عينتوش جرانتوشو النزيناتشو مملكتش فرس سايكل لنا فرس سايكل كزات اني سيمستر ما يبنتنو ساكن سايكل لبو كسبع سيمستر ما يبنتنو سلازي توتال بيريدو هولاتنو نوت لونجر هولاتنو يا مالت هولات سيمستر نيالو يان داندونتن سبيسيفيك يهونونتنو تشالو يالو ديبارتمنت اسران بور اسرولة سيمستر لنورو يشلال مالنو ايه اندبندس ستاملاكتو هولونم ميقال صلاتو سلهونة بزو انتن ميلايد اللي مالتنو ግን ዲፓርትመንቶቹን እርግጠኛ ሆኑ 16 ዲፓርትመንቶች ተገልጸዋል ፊልዶቹ ላይ ማግኔት አለ ማግኔታችሁን እዩና ቀጣይ ክሊክ ስታደርጉት ማስቀመጥላችሁ ሊንክ የኦንላይን አፕሊኬሽን ፎርም ይመጣል ሪኩዊርመንት ማለት ነው ሰው ስታመለከቱ የትኛው ነው አድሚሽኑ ዲግሪ ፕሮግራም ፈርስት ሳይክል ነው ኦሬልስ አድሚሽን ነው ዲግሪ ፕሮግራም ሰከንድ ሳይክል ነው ወይስ ፖስት ግራጁዌት ነው ስለዚህ ዊንተርና ሴሚስተር ነው ዲግሪ ፕሮግራም ሆናችሁ ይሄን ክሊክ ታደርጉታላችሁ ከዛ የምትፈልጉት በነገራችሁ ላይ እኔ ያሳየው ያለው ለዲግሪ ተማሪዎች ነው ምክንያቱም ማስተርስ እና ፒኤችዲ ተማሪዎች ኦሬዲ ኤክስፒሪየንስ ይርናችሁ ብዬ ስለማሰብ ዩኒቨርሲቲ ገብቶ ይጣ ተማሪ ዩኒቨርሲቲን ህይወት የሚያይ ተማሪ ብዙ አይቸገርም ሶ ሬጅስትሬሽን ሬጅስተር እንዲለው እናይዋለን አካውንት ነው የምትከፍቱት በነገራችን ላይ እዚጋ ያያችሁት ክሬት አካውንት የሚላለ እኔ ሎንግ ዌይም ስላሳየኋችሁ ስለማሳያችሁ ነው ሾርት ካት ከሆነ ደግሞ ክሬት አካውንት ትሉታላችሁ ፐርሰናል ዳታ አድሚኒስትሬቲቭ ዳታ እንዳለ ኤቭሪቲንግ ማረጋ ለማረጋችሁን እንትሲ አይ ሃቭ ኦሬዲ አክሰፕት ትሉና ይሄንንም አግሪ የሚለውን ክሊክ ታደርጋላችሁ ከዛ ኮንቲኒው ነው ማለት ነው ቀድም እንደገለጽኩላችሁ እንትኑን በጣም እርግጠኛ ሆኑ ደጋግሜ ይያልኳችሁ ነው አም ሶሪ ምክንያቱም ዶክመንት ካላሟላችሁ ሄዳችሁ ፊልም አረጋችሁ ስለማይቀር ነው ደጋግሜ የምነግራችሁ ከዛ ኢሜል አድራሻችሁና ፓስወርዳችሁን ስትሮንግ ፓስወርድ ብትጠቀሙ ጥሩ ነው ከዛ ክሬት ታደርጋላችሁ ክሬት ካደረጋችሁ በኋላ እንትን ትላላችሁ የምትጠየቀባችሁን ትሞላላችሁ አፕሊኬሽን ፊ ስላለው እኔ ሎንገር መሄድ አልችልም ይሄንን ባስገባ ስለዚህ አፕሊኬሽን ፊ እንዳለው ኮንሲደር አድርጋችሁ እንትን በሉ ማለት ነው የሚኖራችሁ ማንኛውም አስተያየት ኮሜንት ቦክስ ላይ አስቀምጡልኝ መልካም እድል እንድቀጥማችሁ ስመኝ ዲስክሪፕሽን ቦክስ ላይ ቅርታ ዲስክሪፕሽን ላይ የማመልከቻ ሊንኩን አስቀምጥላችኋለሁ